ሰላም ውድ የአውራ ቤተሰቦቻችን እናከብራችሁ እንወዳችሁ እንዲሁም እናደንቃችሁ ዛሬ ትንሽ እስቲ አዛብ ያረጋግጥ ለሶስታችንም የሚጨንቅ ነገር ነው ዛሬ ምን ሰራው አረለ ግን ለእናንተ ደስታ እናንተ ስንል ማናረገው ማንሄድበት ቦታ ስለሌለ ቃላት ይጠፋኛል ምንድን ሀሴት ሀሴት በደስታ ብቻ እኮ ማለት ትችያለሽ ግዴታ የለም ደስታ እናንተ ማለት ባይዘው የዩምላሽ ተውሽ ተውሽ ዛሬ የመጣ ነው በተለየ እንግዲህ ሰሞኑን በጣም ባነጋጋሪ ሁኔታ ሰሞኑ ሲሆን በቅርቡ አንዳንድ የኢትዮጵያ ዩቲዩበሮች ጎልድ ፕራንክን በኢትዮጵያ ጀምረውታል እኔ የውጭው ማይመቸኝም ኖርማሊ የኢትዮጵያ ውስጥ ሲሆን ደግሞ በጣም ዊርድ ነው የውጭ እኮ ቢያንስ ሴንስ ይሰጣል ትልቁ መኪና ኮሮላ ነው ግን ተመራ ኮሮላ ኮንስንት ነው 1.2 ነው እኮ አይ ሰለገለ እንደዚህ ሐሳብ የሚያስቀይር ነገር አይደለም አንድ ሰው እኮ ኮሮላ አለው ማለት ራይድም እየሰራበት ሊሆን ይችላል እኮ አይ የውጭ ቢያንስ ላምበርጊኒ ይዛል እኮ እሱ ነው እኮ ነው ማለት ላምበርጊኒ አለ ማለት ደግሞ በጣም ብዙ ብር አለ ማለት ነው ኮሮላ አለ ማለት ግን ብዙ ብር አለ ማለት አይደለም እኔ ላምበርጊኒ ቺክ ይዛብታ ያለሽ ለጣለጣው ተቀልዳለ ኮሮላ ግን ያስቀልዳል የጭንገረድ ሞን ትፈልጋለ ማለት ነው ይባላል How is you? እና ስታርጊኝ ነው። አደኩኩ ከዚህ ወለ። አሰብ ካላሌ ፎርም ባይዞም እንትን ብለው ኦኪፔሽን ሳይታቹ ምን ጎልድ ይገራ ምንድነው? ሹገር ዳዲ ሹገር ማኛለ ሹገር ማም እና ገናኛለ ተለጥፎ ሲሪየስሊ አይታቹ? ለምን የሆነ ቀን ማለት ነው ለምን አንደውል? ከዛስ ኦንላይን ከዛስ ኦኬ ኦንላይን አንተ አሪፍ የምን ያሳብ እንደይሰር እንዳሰርኩብኝ ጋር ኤዲት ላይ ማለት ሹገር ማሚ ማለው ነው አው ሹገር ማሚ ለምን ኮን እንደውላለን በቃ የምር እንደውላለን አንድ ቀለጥ አለይ ስልኩ ያሳክዳል እንደ ቀለጥ ጀመረ ካውጣ ማሳ አስበው ይያልሽ አረሉ ማ ዛሬ ለም ይባክ ሰልኩል ተደርጋ ለሶስት ተካፍላ እቺ ነገር ከሶስት ምሪት ለማንኛው እይ ኖሮ ቁና ምን ስዱላ ይቆዩኔ በደራው ከተማ ሞቅ ሞቅ ባለው በደመቀው ምሽት በተንቆተ ቆተ አምሮ ብሽተው በሽ መልከሽ ጠረቃ ነይልኝ እንጫወት ለሊቱ እስኪ ነጋ አይ አይ ሶንዳይ ደርስል ሲያስጠል ተጎርቶ ነው የማጀመሪያው ታይትሉ ምን ይላል መሰላችሁ ጎልዲገር ፕራንክ በኢትዮጵያ ክፍል 4 ይላል ካራት ነው መጀመሪያ ባይዘው ምን ግዜ ማርካ 3 ሙከራ ዋላ ባይዘው አሁን እኮ ሊቀር ነው እኮ አንዱ ለሶስት ሊቀሩ ነው እየተባለ ነው ገን አይ እንስታቸው ቤኔፊት ምን ምክንያቱም ያለው ሰው ሊወርድባቸዋል ሪል ነው ብለ ነው አይ እኔ ሲል ለማይን ነው እኔ ይቻላልቅም ባይዘው ማሬ ብለ እኔ የውጪ ማይመቸኝ ማይልም ያገር ውስጥ ከዛ ከኋላ አካፋ ይዘው የሚሰጣት ሰላም ያናደ ጉልድ ሰላም ሽወት ይዛሽ ዩቲዩብ ቪዲዮን ከተመቻቹና ኮድዳችሁት ላይክ ሰብስክራይብ እና ሼር ማድረግ እንዳትረሱት ኤዲቲዩ ማለት ነው ወደ ፕሮግራም እሺ
እሺ መጀመሪያ ያረኛ ነበር እንጂ ዛሬ በበግተራ አየ በግ ምሽጣን የተናቀ ስራ ነው ብለው እንደያሉ ነው እንግዲህ ምፈልገው በግ ስንት ነው ተጠብስ ኪካለች ወይ ምን እና ያለ በግ ስንት ነው በግ እኮ አሁን እኮ ማርያም ይሁላ በካለ እኮ ቦስ ነው ኢትዮጵያ ውስጥ ምን ሆነ አይ ተጠቀጥኳች ለኔ እንኳን ሁለት በግ ነው በጣም ነው ስማካ በመሸጥልስ በበጉሽ ስጋ ቢያልክ ቢያልክ ሲል ይከተሉ ሰላም ነኝ እና እንዴት ነሽ እንደ ቦሌ ሚካኤልን ማን ነው ቦሌ መዳን ያለን እንድታሳይኝ ነበር የሆነ በግ የሚገዛ ሰው በጊዜልኝና ብለ አታሳይኝም እንደካል አስቸገርኩሽ አይ ሰዓት የለኝም እዚህ ጋር ተጠቅመ ሰው ውስጥ ጠይቄ ያሳዩ ሀልክር ብቆም ሲታነ እኮ አይክ ትንሽ ጊዜም ካለችሽ አጣብሽ እንድታሳይኝ ነበር ባል እየጠበቀኝ ከተም ሰዓት ላይ እንደዚህ አሁን ማለት ባልሽ ለጥሩ ነገር ያው ከአንድ ፌክ ከመሆኑ እንትን ሁሉ መልሳቸው ከመጀመሪያ ነው ቦይፍሬንድ አለ እንትና አይ ኢትዮጵያ ውስጥ ግን እንደዚህ አትልም አይመቸኝም ካለች ሲጀምር ትላ ነው የምትሄደው እንዴት ቆማ ታዋራ ለማላቆ ነው እሱ እንድታሳይኝ ብዬ የደረሰበት ያቀል ምን አለ? መንገል ላይ ንስጋተ ታታይ ለስጉልቴቱ ጋር ነው ነን በጎቹን ጥዬ ከመሄድ ጥሩ መጣኩ ሰፈር እየዞርኩ ከመፈልግ ብዬ እኮ ነው እኮ ማለት አይ ባልሽ ማለት ለጥሩነት ነገር የሚቆጣሽ አይመስለኝም ቦታውን ስለማያውቀው ላሳየው ነው ምናምን ነው ሲጀመር ካሜራውን ያዘው ልጅ በጣም ቅርብ ነው አረ ማይ ሲጀመር ያሷ መልሶች ማለት ነው ኮ ለማ እንዴት ነው ኮንቨርሴሽን ለማቆየት መመለሰው መልስና ኮንቨርሴሽን ገለ ምን መልስ ምታሳጣበታል አይደለ ምን ማልጣሩ ምራሱ ይቀናል ማለት ለማስመሰል እሺ ዝም በሉ እንዴ እሱ ደግሞ ምንም ብረግ ነጋዴ አይመስል ፈርኩ ቴንክ ዩ ግን ቦታ ስለነገርሽኝናት ጅል ምን አልሽኝ እና 30 ደቂቃ አለችሽ ኦኬ እሺ ቁልፉን ለመልስለትና ካሜራማኑ የት ጓን እንደ ወማር አፍንጫቸው ላይ አዎ አይ በጎቹን ይዘን በቃ ዙማር ዙማር አይደለም ዙም እንደዚህ ስቴብል ይሆናል 30 ደቂቃ አይ ቀልድሽ ግቢ ይቨን በቃ ይሄ ካሜራ ራሱ አንዲ ፈጠጥ ያለ ካሜራ ፊት ለፊት ተቀምጦ አድካሚ ስራ ነው ባይገርምሽ እና ባልሽ ግን ማለት ሲያይሽ ሪስኮስ ደፊን ያለን እንትፎ እስኪ መጣደስ ቆማ ኦኬ የለም አልመጣም እስኪ አይ እኔማ በጣም ያርገች ያስቀል ማለት እንዴ አባስ ጉዳ እንዴ ያረጋ አዋይ ለጣታ ያህል ነው ቀልዳል ትለምሰል አረ የነስረው እናት ይለፈልንስ እና እኔ አንተ ፍራንክ አርጋለሁ ኮሮላክ ያስቀየኝ ይመጣ ለጥረሳት አልጥረሳት ነው ያየኝ ማለት እስቲ አውሩት ነው ሰሞቱ ማለት መሰጣለህ ግንኙነት ያላችሁ ይመስላልና ለጥረሳት ይችላል ምናምን ይያልኩ ያየን ያለም አይደለም ማለት ያን ያለም አይደለም ማለት ብዙም አይደለም አረ በእናት አሁን የኢትዮጵያ ሴት እንዲትሆናለች ማለት አልገባኝም ማለት የምር ማንኛውም ሴት እንደዚህ አትሆን ኮሮላ ስለያዘ ብቻ እሺ ሰማ ደሙ ሪል ቢሆን ማለት ነው እንደዚህ ከተደረገች በኋላ ቪዲዮ ላይ እንድትቀርብ አትፈልግማ ኢቨን ፊቷ ቢሸፈን ራሱ እንት ማለት ትችላለች መከልከል ትችላለች ገባ ማለት ማን ነው ፊቴን ብቻ ሸፈንና ለቀቆሚል አይደለም እኔ እነን አይቻለሁ ፊቷ ሳይሸፈን የነ ራሱ የምራይ ነው የምር አይደለም አይ በምን በእኔ የኢትዮጵያ ሴት ኮሮላ ሰላል እንደዚህ ማንም ማጥቶም የምር ኦ አሪፍ ነው አሪፍ ነው እና ማለት እኔ እናንቲ ጓደኛ ይባረግሽ ማንም አይደብርሽ እሺ እሺ አላ እንዳምንሽ ማለት ያው ልጅ ራሲ ቸክ ነው ጂንጀና ማይክ ነው ማለት
አዚ ሰሪያር ስተራርኩ ጓደኛዬ ምናምን ከሚል አቅፎ ምናምን ተናይልም ያ ፍቅሩ ነገር ደታረክ አይደብርሽማ እንዴ ፒስ ፎር ንጮም ማለት እኮ ነው ጓደኛዬ ለኝ ይያለ ከኔ ጋር ፊፋ አለ አንደሽ እንዳምንሽ ስልክ ተደውይለታለሽ ደውይለትና ብሬክ አፕ እናርግ ብየው ከዛ እኔና አንቺ መቀጠል እንጀምራለን አረ ሄ ሄ ሌላን ማርያም ላም አንደኛ ይወለ የዚህ ፕራንክ ማች እነተ ላለምም ሰሉ ራሱ ማለት አንደኛው እንዳልሽ የካሜራው ሁለተኛ በግነጋዴ ነኝ ብሎ የለማ ዘንቷል እዚህ ካስራ ፈር ታቱ አምላ ሲቀጥል በጎቹን ትቷቸው ነው የመጣው በይዘው የሚጣበቀለት ሰው ራሱ ይለ አው ሰላም ሰላም ዛሬ 3 በተለያዩ ዩቲዩቦች እናንተን ለማዝናናትና ፈታ ለማድረግ መተናል እኔ ፓጊ እሱ ጆይ ችጋራም ችጋራም ፊት ፕራንክ ይሰራ ያው እኔ ደግሞ ከቴዲ ዩቲዩብ ላይ እነዚህ እኮ ደስ ይላሉ ቲክቶከሮች ናቸው ሁለቱ እንግዲህ ሴቶችን እየጠበቅኩ ነው እዚህ ሊስትሮ ቦታ ቁጭ ብዬ ማንንም የሚመጣልኝ ሰው አላለም ጥሩ ሰው ጀምበሬው አከይ ነው አንድ ልጅ አግኝቻለሁ መሰለኝ የአዲስ አበባ ፀያውን እንዲቀስ ይያስከደል ከባር ከዛ እንዴት ወደሱ እየቀረበች ነው ካሜራው እንዲያውን ካሜራው ኮስ ፊት ለፊት ዋዱ አይ ጆንኪ ሶስት አከታተለ ሰላም ነሽ እናት እስቲ ዝም በሉ በቃ እኔ ወጥነቷን እየቀነሰች ለምንና መጨረሻ ላይ ሁሉንም ያዘውና እንኖ ያው ካላስቸገርኩሽ እንዶ ሲንግል ከሆንሽም መልካም ልጅ ነሽ ባለ ትዳር ነሽ እንትነው ከባልሽ ጋር ያለሽ ግንኙነት ያው መጣስፈላጊ ባይሆንም ልጠይቅሽ ብዬ ማለት ያምን ያህል ትወጃለሽ ባይን በጣም በጣም አስፈላጊ አይደለም ግን ምን ለኔ እንንቢ ለማለት ያበቃሽ የክፍለ ሀገር ልጅ ስለሆንኩ ነው አረ በቃ እንደዛ ስበር ለማባት ግን አልተነበረም ነው ባለ አይቀላል እኮ ምን አልባት እኮ እስከ 2 ሰዓት ምናምን አብረሽን ሻይ ቡና ምናምን እንድትይ ነው አገሩን ስለማላቀው እንድትተባበሪኝ ነው ተጠቆም ይችላል እንጂ አብረኝ መቆየት አልችልም ሆነ በጣም ይቀጣል አሁን ራሱ ቺፕ ያለቀጣ ስለዚህ ምን ይችላል አይቀላል እኮ ነው አንቺ እኔን መተባበር ብትፈልጊ እኮ በጣም ቀላል ነው ለተባበረ አለመፈልግ አይደለም አባቴ አልተረዳኝም ግን አንተ ጋርም ቆይታ እንደዚህ ቆይ አይመለስም ለምን እንደዚህ አዛለም ያረገሰው አንዴ ነገርኩ ሰውዬ ነው እንዴ ባትል ሲጀመር ማለት ነው እርግጠኛ ማለት እግዚአብሔር ይስጥልኝ ብለው ነው የሚሉት እናት ብላስተ ማለት ከኔ ደው የሳጥ አይ ቆጣው ነው የሚያጣው ለምን አንድ ቀንኛ ሪል ለማረገ ያው ሪልን ወቀር መንከቸኛ እሚገርም ጠፍ ይበልታ ባላለይ ስትል ምን አባ ገባ አሰቀለኝ ሲል ወለት አንድ ሁለታችሁ ኳላ ካለሳችሁ እናቱ ሌባ ደሙ ሲጀመራችሁ አዲስ ሰው እንግዲህ አዲስ አበባ ላይ ያለው ተቀበሉ ሽም ያስምጣ አይ እኔ እኮ ማለት አሪፍ ልጅነሽ ካየሁሽ ከሌሎቹ ሴቶች ለየት ስላልሽብኝ ቀለል ስላልሽኝ ማለት ቀለል ስላልሽኝ ፊሽ ላይ ቆንጆ ነሽ በዛ ላይ አብራኝ ብትሆን እኔ ማለት ደበርም ብዬ ነው እንደዛ አስቤ ነው እንጂ አብራኝ ብትሆን እኔ ማለት ደበርም ምን አይነት ይቆጣል ስለም እኮ ነው ደበርኩሽ ልጁ የምር ነርቨስ ይሆናል ታውቃለህ ይረሳዋል መሰለኝ ስለዩላ አንተ ቀጥሎ መኪና ነው ከዚ ቀጥሎ ያ አው መኪና ስለሌለው ነው ይባለች የምር ሪል ማርያም ነይ በቃ እረ ኮረብር ኢላ መዳፈር ምናምን እኮ አይደለም እንደዛ አላልኩም አባቴ ግን ምን ማብሪክ ሆና ነገሮችን ባላየክ ደስ ሊል ነበር ግን ስለማልችል ነው በጣም ይቅርታ ቀላ አንቺ ከመከረሽ እኮ ቀላል ነው ከዚ በኋላ እኮ ፊዚካ ነው በጣም ነው የምትከብደው እኔ አባቲን መታ እኮ አራስ መንት እኮ ባህር ዳር ነው የምኖረው እንደነገርኩሽ እቺን የምታክል ሀገር ላይ በቃ በጣም ለምንድነው ባህር ዳር ይተባል በጣም ሰፋብኝ ሀገሩና በቃ ዳሩ ላይ እንትና ዞር ዞር ያለን እንድናይ ምናምን ብዬ ነው ነታባቴ ቢችል ደስ ይለኛል ግን ስለማን እኔማ እንደውም ሽማግሌ ልክ ያገባሻለሁ እያልኩ ያሰብኩ ነበር እንዳየውሽ ባላለኛልሽ እንጂ ባላለኝ እኮ ይሄን ጨዋታ የነኮ ነው ላጋራሽ ያልኩት
በጣም ነው የሚጨንቀው። ፐርሰንት ሲጩ ብትበይ ምን ያህል ፐርሰንት ሰጫለሽ? ከ100% ያንሳል። ኦ አሪፍ ነው። በጣም ፐርሰንት ላይ ገባ ማለት ነው። ስለምትሰጡ ምን ሴት አጥቼ እኮ ነው አንቺንም ማስቸግርሽ። አለች በጣም የምትወደኝ ሴትማ አለች። እኔ እኮ እንድታስተማ ከተማዋን እንድታሳይኝ ነው። ቀላል እኮ ነው። ጉዳይ አለሽ? እኮ ለምን ወደዛ አብረሽኝ ይዘሽኝ ሄደሽ አንድ ጉዳይሽን እስክጨርሽ የሆነች ቦታ ልጠብቅሽ? እውነት አልችልም። እውነት ቀላል እኮ ነው። አንቺ ማቅለል ከቻለ ታውቃለህ። በጣም ጭንቅላት ግን ሌላ ነገር ነው ያሰበው። ጉዳዩ ቁጭ ብሎ ሲጠብቃት አሰብ እኮ ቅርብ ተጓዥ ነኝ። ለዛ እኮ ነው እና አገር እንድታስለምጅኝ ብዬ ነው። ሌላ ቀን ከሆነ ደስ ይለኝ። ታሪክ ናችሁ። ኧረ ቀላል እኮ ነው። ምን አለ አሁን ይሄን ያልካት ከኔ ጋር ቆመሽ ነው? ማርያም ልጅቷ እንዴት ተተዋት ሄድም? ቆይ ቀጠሮ ያለሽ እና አብሬህ አልሆንም እያልሽኝ ነው? ኮራሽ አልኩሮም። በጣም ደጋገምከው እና ይቅርታ። ከዚህ በላይ ላወራ ካሜራ አንግል ቀይ እንዳለብኝ። እሺ አመሰግናለሁ። እርግጠኛ ነኝ እንደምትመጣ። እያመነታች ነው። መጣች። ኮስተር በል ቴዲ። ይቅርታ ወይ አንድ ጊዜ ማለት ወሬ ሰምቴራ ተኩላሉ ለግል ፎቶሾፕ ሰርተውታል መሰለኝ ነበር፣ ግን አንቺ አጥልቀውታል። ኦኬ እሺ፣ ግቢና ወሬ እንግዲህ መቀመጫው ግቢና ወሬ አይ ተምብኔ ነው አጥልቀውታል። ምንድን ነው ግቢና ወሬ ካሜራው ራሱ ወደዚህ የመጣበት እንትን እስ ሙቪ ማለት በመኪናውን ስላየሽ ነው የመጣሽው ወይስ? ኖ ኧረ አይደለም፣ ማውራት እችላለሁ። አይ ችግር እንኳን የለም። ግን ማለት ቅድ መጀመሪያ እምቢ ብለሽኝ ነበረ። ከዛም በኋላ ስትመጪ ግራ ገባሽ። ለልጁ ግን እኮ ስድብ እኮ ሁሉም እንትን ላይ ታውቃለህ። እኔ እሱ ቦን አይ ሲጀመር እንደዚህ አይነት ፒክአፕ እንትን የለም። የመጨረሻ እኔ እሱ ቦን መንገድ ላይ ከመኪናው በፊት እሺ እንድባል ነው ማድረግ። ሁሉንም እንዲሁ መልክን ስለወደድ እንደሱ ነበር። ማዘ ከሸፈ ፕራንክ አይደለም ልጁ። አትሊስት የሆነ ማውራት እንኳን አይችልም። እንደሱ ተጀምሯል። ትሬንድ ታውቃለህ። እና ሉላ ድላ አለች ታውቃለህ። ስንት ነው የምፈልገው? መንጣመን ችግር አለው። ቀላል ችግር እንደሌለው አውቃለሁ፣ ግን እንደሱ አላደርግም። ለመፍረድ እንዲመቸን እስቲ አንድ እንድገምና አይ እውነታችሁን ነው። ግን ብዙዎቻችሁ ኮመንት ላይ የምትናገሩ ጎልድ ዲገር የተመታ ነው የምትሉት። ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩባችን ተከታታዮች? ዛሬም እንደገና ተመልሰን መጥተናል። ዛሬ ዘንላችሁ የመጣ ነው ደግሞ ጎልድ ዲገር ፕራንክ ይሰኛል። ወይም ጥቅም ፈላጊዋ ሴት ይሄ ልጅ እንደምታዩት ወጣት ነው። ጉልበቱን ተጠቅሞ አለባበሱን ተጠቅሞ መኪናውንም ይጠቀማል። መኪናውን መጨረሻ ይሄን ነገር ተጠቅሞ ይጀነጅናታል። እሺ ብላ ከመጣች ጥቅም አትፈልግም። እሱ እኔ በህይወት የሚያስጠላ ጅንጀናጅ እኔ በጣም ይችላሉ። ጥቅም አይፈልጉም ማለት ስለዚህ አንቺ በደንብ ካለች ግን የመጨረሻውና በቃ 11ኛው ሰዓት ላይ ውሳኔ ተወሰነ። አራ 11 ሰዓት ድረስ የመኪና ጉባኤ ያኔ ከመጣች እሷ ምንድን ነች? 100% ጎልድ ነው ፑሽ አፕ ሰራ። አሁን ገምቶ ነው የሚያገኛት ማለት
ኩሻፕ ፍጥነት ብዙ ሰው ኩሻፕ ነው ቢሮ ወይ ኩሻፕ ኩሻፕ ለጥይና አንዴ ቆም ብለሽ ታወሪ ምንድነው አይ ለመቻውት ያህል ነው ቁዋራ ሱለግ ይባላል ሽማ ተባላል የእጅሽ ለስላሴ ደስ ይላል አትቀልዳው ትለቀኛለህ እሺ አንድ ያናግሪ አንድ ደቂቃ እሺ ምንድነው ልቀቀኝናለህ ኦኬ እሺ ምን አባረ ያስ ሰይጣን አስመሰለች ደሞ ቋጫ ነው ነው እንዴ ከዚህ አትልኩ እንዲያልኩ ለምን ያሰረቻለሽ አብረችኛለሽ ለፑሻፕ ሰራ አይ በቃ የበቃኝ እኮ ፑሻፕ ሲሰራ ነው እዛ ጋር ይለቅሻለሁ ግን እንዳ ቲጂ ቢቢ ነው ሰላም እዚህ ነው አይደለም አረ እንዴ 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 ይየዋለ ለምን ደርሻይ ስራት ሰሰለት ይዞ እንዴ ጠለፋ ይከምር ጠለፋ ነው አይደለሁም ኦኬ አይ እኔ ደግሞ እዚህ አካባቢ ነው አትክልተኛ ነኝና ጥሩ ስራ ነው ኦኬ ስለደበረኝ አብረሽን እንድትሆኚና መልከ መልካም ሴት ስለሆንሽ አልችልም አትችልም አይ እንደዛ አንድ ደቂቃ ብታናግሪኝ ምን ችግር አለው አንድ ደቂቃ ሲቲ ምንድነው የምትለኝ ኦኬ ወይ ደግሞ ተምንተና አይደለም ሙነላ ማለት አልገባኝም ያው አይ ሲጀመር ቆይ አንተ ለምን የሶ ፐርሰናል ስፔስ አልፈ ጆን ምናምን አይደለም ሽሜ አሁን ያው ፕራንኩ ምን እንደሆነ ንገር ጎልዲገር ነው አይደለ እንዴት ነው እሱን ልመርጠው የምችለው እንዴ ያረጋው እኮ እሱን ነው ማለ መጀመሪያ እኮ ፖላይት ነው መሆን ያለበት አረለ አዛር ገኖ እንዴ ከዛ ብረና ላመርጥ ነው እንዴ ብር ቢያንስ በቃ የተመጣጣ ባሪ ነው ያለ ግን ብር አለ ግን አቆም ነው አይደለም ሰለ እንትን ነው አቆም ነው ይችላል አይ ጥሩ እንትን አይደለም ነው ያው ጎልዲ ኖር እንደ ኖርማል መታሰብ የለበት ማለት አለኩ መንገድ ላይ እኮ የሆነ ሰው ሲመቼ ኮንቨርሴሽን ለመጀመር ልታወራት ይችላል ግን ባን ፊት ከተነሳ እንደ ከቀኝና ነው አንዳር አሁን የውጮቹም ቢያንስ ካየ እነሱ የሆነ ስልክሽን ስጪኝ ምናምን ነገር ይላት ነው ላይ ስትለው ላሽ ይላል ወዲያው ላሽ ይላል ይሄ ግን እኮ በጣም ቆንጆ እና ይሁን ኢትዮጵያ ውስጥ ደግሞ ሆኔ ነኝ እንጃ አላቀም እንግዲህ ያጋጠም መንገድ ላይ ሆነ ከተመቻል ተወራት ይችላልሽ ግን እንተገ እየፈጠን ፈጠን ይያለ እርዝመት ወድ ላይ ሰጡም ምን ለምን እንደሆነ ግን ጋባ የሚያረዝሙት እትውላ እንዲቆማ ተወራ መንገድ ላይ ሰምን ዳይካን ሊሞላ ኦኬ ምንድነው ካየ የስካውን ያየናቸው ስሚረካ ከመናም ጅል ነግሪኝ ትንሽ ደቂቃ በቃ አንድ ደቂቃ እሺ አረ ወይ አንድ ደቂቃ ምንድነው እሺ ማለት ጊዜሽን እንድትሰጪኝ ስለፈለኩ ነው አይ በዚህ ግን የኢትዮጵያ ሴቶችን ጀነራላይዝ አርጎ ኮሜንት ላይ ቆም ይሰጥ አንድ ደቂቃ ነግሪኝ ቱር የዘንድሮ ሴት ምን አይ እንደውም ያናስተነሱ ተመጣጣኝ ማለት እንደ መዝና እንደ ድራማ ልታዩ ትችላለ ግን እንደዚህ አይደለምኛ አይ ብቻ ሜድ ምን ይችላል ሰው ስለዚህ ወጣና ማረ ነው ኦኬ እናት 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 አይ እኔ ልሸኝሽ በዚህ አዎ አዎ ነይ በጣም ይቅርታ ግን እሺ በጣም ይቅርታ አስጨነኩሽ መሰለኝ አይደል አይ ይሁን እንደሌሎች ልጆች መስለኝ ነው ከተኛ ነኝ አልኩሽ ውድ እንደሌሎች እንደዩ መስለሽ እዚህ ሀገር ከመጣሁ ብቻ ነው ኦይ ጋድ ስማ እስካሁን ግን ላሽ ሲላቸው አላየሁም የዚህ ነው እንደው እሺ እኮ ላሽ ሲላቸው ሰላም ናቸው የቅድሞ እኮ የሌለ እንትን ሊደፍረኝ ነው ምናምን አው በጣም ታምራ ባራ ከሚያሳልፍ ይሰግናለሁ ከንፈርሽ ያምራል ቴንክ ዩ ማለት ባላለኝ ስላልሽኝ ነው
አሁን ኮል ለቀደም? አዎ ትንሽ ብሬክ ላይ ነና ተጣልታችኋል? አዎ ኦ አሪፍ ነው አሪፍ ነው አይ ለዚህ ሲል ነው ማለት አይ በጣም እንደና ኮፒ የተደረገ እንዳለ ይሄ ኢቭን ኮንቨርሴሽኖች አረ በጣም ነው የሚያስጠላው ፍሬሽ ካላስ ቸገርኩሽ መዳፈር ካልሆነብኛ እኔ ውጪ ለመድኩት ነውና አብረን ብናደር ደስ ይለኛል ማለት በጣም ደስ ስላልሽኝ ነው እይ ሲያስጣሉ በመዳር እንደዚህ አሁን ኤክስትራ ሜዲያ ሰርካል ከራይ ነው ትክክለ በሹፌር አይሹፌር ካሳት ይቀላል ካላስ ቸገርኩሽ አብረን እንደዳር አጭሽ ኩረ እንዴ ይቻላል አንተ መጀመሪያ በጣም አይ በጣም ነው አሁን ይፈርዘሪ ወይ ሱማ ነው እና ኦኬ እኮ ኪስ ታረጊኛለሽ አደረበረ እና ኪስ ታረጊኛለሽ የምስር ነው ወጥ ኪስ የምስር ነው ኪስ እና አይ ልጅ ራሱ ይርድ ነው በጣም በቃ ይሄ ከዚህ በላይ ማለት አይታች ኢቨን ፌክ ቢሆን በጣም ከባፊ ነው ማርያም ታግማሙ ትሽ አረላሽ ጎልድ ዲገር ነሽ ዩ ኖ ጎልድ ዲገር ማለት ዴፊኒሽን ዲገር በራስ ብዙ ጊዜ እንዳጀክቲቭ እንደተቀመዋል ተውና ተውሳከ ግስም ይሆናል አልፎ አልፎ እንዲስጥልኝ ሰንሰለ የማይስየሽ ነበር መሰለኝ ምን አይነት አመዳም ይሆናል ልጅ አንተ አቀለድ በእናትህ ልዛ የምሬ ነው ማለት ከነክኔ ወረጅልኝ በጣም አም ሶሪ ቆይ ሷ ለምን ትከራከራለች ለምንኛ ሄይ ልጅ ሰስጠላ ልጅ አናት ማለት ነው ኦኬ አንቺ እሺ መኪናውን ዝግልኝ ቆይ አዩ አንቺ ነሽ መኪናውን ዝግልኝ በጣም ነው መኪናው አክታ ነው ኦኬ ከዛረለ ለዛ ነው አመሰግናለሁ በተለይ እዚህ ጋር አምጥታ በጣም ነው እንዴ ከዛ ወደ ለይደች ወርታሽ ነበር እንዴ ሰርቪስ ደግሞ ማለት ሪል ቢሰራ ደንቆ ነበር ሪል ሪል እኮ ባይዘይ መሞከርና እንትን ማድረግ ይሻል ግን ይኸውልህ ከኛ ሀገር ሜንታል እንተናችን ጋር አይሄድም አሁን ጎልድ ዲገር አሁን የፈለገ ቢሆን ማለት ኢቭን ሴት ልጅ ብትፈል ውስጧ እኮ ፈልጓ ግን ኢግኖር አድርጋ ተመልሳት መጣም የሆነ ፕራይድ አለን እነዛ እኮ ነጮቹ ምናም ችግር የለባቸውም ሼም ምናም ባንዲ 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 በደቂቃዎች እንዲ እሺ አረ እንደዚህ የኢትዮጵያ ሴት እንደዚህ አትሆን ማይ የኢትዮጵያ ሰው ለኢትዮጵያ ህዝብ አይሆንም ማረብ ልክነሽ አሱ ነው በቃ ማያስኬደው ማስኬድም ለኛ አይመስልም ለዚህ ኮ ነው ኤቭሪቲንግ ኮፒ ማድረጋ ነው አንተ የ ኢቭን የሚኮን እንትን ይደብረኝ ነበር ፕራንክ እኔ ግን አደነኩት ማረምን የሱ በጣም ጨስ ነው የሚኮ ፌክ ነው ብለሽ ነው የምታስበው ያውሉ እና ያብዛኛው እሱ ፌክ ነው ድራማ ነው እኔ ቻላቅም የምር አኔ የሱና ይቻላልክም ፕራንክ አስ የሱን ምን አኔ ፕራንክ አይመቸኝም አኔ ፕራንክ እኛ የሆነ ሪል መስሎ አይታየኝም ፕራንክ ማለት ደግሞ እንዳል ዩቲዩብ ላይ በጣም ስለበዛም ፕራንክ አንድ ግን ፕራንክ ሰራ ሸሜ ፕራንክ ነው ኦ ማይ ጋድ አስ ደግሞ ስታለቅ ስለናው ነገር ካሜራይቱ ጋር ነው ማለት ዘጋ እሺ እኔ ሁሌ ፕራንክ ታደርጉኝ የለ እንዴ ምግብ ከበላን ከተጣም በኋላ ክፈል ይያላችሁ ነይንም ከዚህ በላይ ፕራንክ አለ ሸርነትሽ እኮ ነው ሁሌ ማትነቂው ነገር ከዚህ በላይ ፕራንክ አለ ኤኒዌይስ የዛሬው ቪዲዮአችን ቀፋፊ እኔ መስል ነበር እና በጣም ደስ ይላል ግን ጎልድ ዲገር ፕራንክ ይበረታታል ስሩ እስቲ
አስብልም ሲስ ታረጋግኛለሽ ግን አሚጨንቀንት እንዳት ይብላ እንዳታመልጪ ይሏል ላይክ ሼር ኮሜንት እንዴት ነው ከሴት ልጅ ጋር ስትሳሳም እንዴት ብለ ነው የምትጠይቀው እኔ ያው ስሚኝማ ተላልክ ላይ ሳሚ እኪስ ነገር ይሄን ብታረገ ይመስላል አንቺስ አንቺስ በሱ ቦታ ብትሰደር ዝም ብሎ ነው የሚሰደው ካሜራ ሁሉ ነው ማል ወሬ ሲመጣል አረ ከመሻለ ኪስ ታረጋግኛል ሁለት ይላል ከዛ እንደዚህ ትገፋለች ሽል መባል ይባል ከዛ መስጦት መባል መስጦት እንዴ ነው ይሄ ሳም እቺ ኮመንት ኮነች እሺ ለማንኛውም እስካሁን ቪዲዮአችንን ጨርሳችሁ ስለያያችሁት በጣም እናመሰግናለን ላይክ ሼር ሻም እንዳደረሱ እንወዳችኋለን እናመሰግናለን ባባይ ቻው ቻው